አሁን በደምዝ የታገዘ ቮካል ፊዚካል ኤክሰርሳይዝ እንሰራለን። እስቲ ተከሻችንን ከፍ አድርገን 1 ለ 3 በየሰቆጥር ለቀቀስ እናድርግ በደምዝ እናላለ ማለት ነው። ሬዲ? ተከሻችንን 1 ለ 3 ወደ ላይ መልከቅ 1 ለ 3 አሁንም ወደ ላይ መልከቅ 1 ለ 3 አማሪፍ እስቲ መጨረሻ 1 ለ 3 እሺ ከታ ሰውነታችን ሪላክስ ማድረግ ስላለበት እዚህ አካባቢ ያሉትን ሴሎቻችንን ነቃነቃ ለማድረግ ማሽት ፊታችን ስናሽ ኖርማሊ ሪላክስ የማድረግ ነገር ይፈጠራል ማለት ነው። እዛው ባለንበት ዋርም አፕ ማድረግ ልክ እንደ ሰውነታችን ነቃነቃ የሚልበት ፊታችን ይፈጠራል ያሻሽን ነቃነቃ እናለጋለም እናለ ማለት ነው። ቀጣይ ስቴፕ የሚሆነው በደምዝ የታገዘ አሁንም ከፊዚካል ኤክሰርሳይዝ ውስጥ የሚካተት ነው። አሁንም በደምዝ የታገዘ ፊዚካል ኤክሰርሳይዝ እንሰራለን። ትንሽ ቀፍ ከፍ አሁን ኖርማሊ በቃ ከእንትን ጋራ የሚያያዝ ከአፍ አከፋፈት ጋራ የሚያያዘውን የተወሰኑትን ሞር ደግሞ ከኪቦርድ ጋራ ሲታገዝ በጣም ፐርፌክት የሆነ ስራ መስራት እንችላለን። ግን ለጊዜው ስቴፑን ለመጠበቅ ያክል ተወሰነ ላሳያችሁ። La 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 እንን በትራንስ እየቀየረን ስንሰራ ወርክ እንደልብ ፐርፌክት መሆን ይችላል። ለምሳሌ ራሱን ባለበት ማ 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 ሌላ ስቴፕ A few moments later fla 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 ችንን እኩል ያንቀሳቀስን መንሰራው ስቴፕ ነው የሚሆነው። አሁን ሪፕት ሪፕት ሜኒያ